ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች ለሰዓቱ ለእናንተ ይሆናሉ ብለን የመረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረግ ሐሳብና አስተያየቶቻችሁን በኮሜንት ላይ ማስፈር ከወደዳችሁት ላይክ በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። የሱዳን ታጣቂዎች ትናንት በመዕራብ ጎንደር ዞን መዕራብ አርማጭሆ ወረዳ ልዩ ስሟ ገላልዋ በተባለች አካባቢ ከባድ መሳሪያ ሲተኩሱ እንደዋሉ ዶቼቬሌ አካባቢውን አርሶ አደሮች ጠቅሶ ዘግቧል። የማን እንደሆኑ ባይታወቅም የጦር ሄሊኮፕተር ጭምር በአካባቢው ያንዣብብ እንደነበር የአይን ምስክሮች ተናግረዋል። በመድፍ ድብደባው የደረሰ ጉዳት ባይኖርም የአካባቢው የግብርና ባለሀብቶች ግን የእርሻ ስራቸውን እንዳያከናውኑ እንቅፋት ፈጥሯልም ተብሏል። ቀደም ሲል የሱዳን ታጣቂዎች በዚህ አካባቢ ላይ ጥቃት ሰንዝረው የአካባቢው ሚኒሻ አሸንፎ እንዳባረራቸው ተገልጧል። የኢትዮጵያ ወታደሮች በተያዘው ወር አጋማሽ 7 ምርኮኛ ወታደሮችን ረሽነዋል በማለት ያቀረበችውን ስሞታ መንግስት እንደሚያጣራ ትናንት ማምሻውን ባወጣው መግለጫ አስታውቋል። ሆኖም ሚኒስትሩ የኢትዮጵያ ሉዓላዊ ድንበር ጥሰው የገቡ በህወሓት የሚደገፉ የሱዳን ወታደሮች ሆኖ ሳለ ሱዳን ኢትዮጵያን ተጠያቂ ማድረጓ ተቀባይነት የለውም ብለዋል። ሱዳን በጉዳዩ ላይ ለተመድ ጸጥታው ምክር ቤት አቤቱታ እንደምታቀርብ ገልጻ በካርቱም የኢትዮጵያ አምባሳደር በጉዳዩ ላይ ማብራሪያ እንዲሰጡ በትናንትናው ዕለት በውጭ ጉዳይ ሚኒስትሯ በኩል አስታውቃ ነበር። ታዲያ ተገደሉብኝ ባለቻቸው ምርኮኛ ወታደሮቿ ዙሪያ በትናንትናው ዕለት በካርቱም የኢትዮጵያ አምባሳደርን ጠርታ ማናገሯን የሱዳን የዜና ወኪል ሱና ዘግቧል። የሀገሪቱ የውጭ ጉዳይ ሚኒስትር የኢትዮጵያ ጦር 7 የሱዳን ምርኮኞችን ገድሎ አስክሬናቸውን ለህዝብ አሳይተዋል በማለት ቅሬታውን ለአምባሳደሩ ገልጧል። ሱዳን የኢትዮጵያ ወታደሮች ፈጽመውታል ያለችው ድርጊት ከዓለም አቀፍ ሕግና ሰብአዊ ክብር ጋር የተጻረረ መሆኑንና ተመጣጣኝ ምላሽ እንደምትሰጥም ለኢትዮጵያ አምባሳደር ገልጻለችም ተብሏል። ሱዳን በኢትዮጵያ የሚገኙ አምባሳደሯን ለምክክር እንደጠራችም አስታውቋል። የሱዳን ወታደራዊ መሪና የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱል ፈታህ አልቡርሃን በምስራቅ ሱዳን ለኢትዮጵያ አዋሳኝ በሆነው አካባቢ የሱዳን ጦር ሰራዊትን እንደጎበኙ የሱዳን የዜና ወኪል ሱና ዘግበዋል። ጀነራል ቡርሃን የጦር ግንባሩን የጎበኙት ሱዳን የኢትዮጵያ ጦር 7 ሱዳናውያን ምርኮኞችን በተያዘው ወር አጋማሽ በግፍ ረሽናለች በማለት መክሰሷን ተከትሎ ነው። ታዲያ ዛሬ የመከላከያ ሰራዊት የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባል በማለት ለጉዳዩ ማብራሪያ ሰጥተዋል። የመከላከያ ሰራዊታችን ግዳጁን በህግና በደንብ የሚወጣ ጀግና መሆኑ እየታወቀ የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባል ሲል ነው የኢፌዴሪ የመከላከያ ሰራዊት ያሳሰበው። ሰሞኑን በሱዳን ሰራዊት ቃል አቀባይ የተሰጠውን የተሳሳተ መግለጫ በማስመልከት የመከላከያ ህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ማብራሪያ ሰጥተዋል። ከፍተኛ መኮንኑ ድርጊቱን በማስመልከት በመከላከያ ጠቅላይ መምሪያ ለጋዜጠኞች በሰጡት ማብራሪያ ኢትዮጵያ ከሱዳን ህዝብና መንግስት ጋር ያላት መልካም ግንኙነት ረዥም ዓመታትን ያስቆጠረ መሆኑን አስታውሰዋል። ከዚህም ባሻገር የኢትዮጵያ መከላከያ ሰራዊት ታሪካዊ በሆነው የሱዳን አብዬ የሰላም ማስከበር ተልእኮ በሱዳንና በደቡብ ሱዳን ሀገሮች የተመረጠ በመሆኑ በዓለም የሰላም ማስከበር ተልእኮ ላይ ታማኝነቱ ይበልጥ ጎልቶ እንዲታይ አድርጎታልም ብለዋል። ይሁን እንጂ ከቅርብ ጊዜ ወዲህ የሱዳን መንግስት ከህወሓት ቡድን ጋር በተናበበ መልኩ የሱዳን ወታደሮች የኢትዮጵያን ድንበር አልፈው እስከ መውረር የዘለቀ የሁለቱን ህዝቦች የእርስ በርስ ግንኙነት የማይመጥን ተግባር ከመፈጸሙ በላይ ጸባጫሪ መግለጫ መስጠቱንም አስታውሰዋል። ኮሎኔል ጌትነት ዛሬም ድረስ የሱዳን ወታደሮች የኢትዮጵያን ድንበር አልፈው በመግባት ለሰው ህይወት መጥፋት ምክንያት ቢሆኑም በቀጠናው ለደረሰው የሰው ህይወት መጥፋት የተሰማንን ሀዘን እየገለጽን የመከላከያ ሰራዊታችን ግዳጁን በህግና በደንብ የሚወጣ ጀግና መሆኑ እየታወቀ የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባልን ብሏል። በሰራዊታችን ላይ የሚነዛ የሐሰት ፕሮፓጋንዳን በማስመልከት እውነቱን ለማወቅ አጣራለሁ ለሚል ማንኛውም አካል በትብብር ለመስራት ዝግጁ መሆናችንንም እንገልጻለን ነው ያለው የህዝብ ግንኙነት ዳይሬክተሩ በመግለጫቸው። በተጨማሪም መንግስታችን ከሱዳን ጋር ያለውን የቀጠናው ጥረት በሰላም መንገድ ለመፍታት የሚያደርገውን ጥረት እያደነቅን ነው ያሉት ኮሎኔል ጌትነት ሰራዊታችን አሁንም ቢሆን ትዕዛዝ ከተሰጠው እንደ ሽፍታ ሳይሆን በመደበኛ ውጊያ በአጭር ጊዜ ውስጥ ለማስወጣት በሙሉ ቁመና ላይ ይገኛል ማለታቸውን ከኢፌዴሪ የመከላከያ ሰራዊት ያገኘነው መረጃ አመላክቶናል። የጠቅላይ ሚኒስትሩ አማካሪ የሆኑት መዋዘ ጥበባት ዳቆን ዳንኤል ክብረት በማህበራዊ ገጻቸው ላይ ያጋሩትን አንድ ጽሑፍ ወደ እናንተ እንበል። ዳንኤል ክብረት እንደ ርዕስ የተጠቀመው ለኢትዮጵያ እንቁም የሚል ሲሆን ኢትዮጵያ የህዳሴ ግድቡን ሶስተኛ ዙር ልትሞላ ነው። ይህንን ዙር ሞልታ ብትተወው እንኳን የህዳሴው ግድብ ስራውን ይቀጥላል። ያም ማለት
ኢትዮጵያ የላይኛው ተፋሰስ ብቻ ሳይሆን የላይኛው ወሳኝ አካል ተሆናለች ማለት ነው። ይህንን ወሳኝ ሀገር ግብ ለማምከን ግብጽና ሱዳን ከአንዳንድ የምዕራብ ሀገሮች ጋር ሆነው የግመሉን ጀርባ የሚሰብረውን የመጨረሻውን ጭነት ኢትዮጵያ ላይ ለማምጣት እየተረባረቡ ነው። ብዙ ጊዜ የአካባቢ ጥበቃ ጉዳይ ካፋቸው የማይጠፋው ምዕራባውያን ኢትዮጵያ ከምታካሄደው አረንጓዴ አሻራ የገንዘብ ድጋፍ ሲጠየቁ ግብጽ ተቃውሞ ስላላት እንቸገራለን ያሉት ግብጾች አረንጓዴ አሻራን የኢትዮጵያን አፈር ለማስቀረት የተጀመረ ዘመቻ ነው ብለው ነው የሚወስዱት። ግድቡን ማስቀረት ባይቻል እንኳን በደለል እድሜውን ወይንም አቅሙን ማሳጠር አንዱ አላማቸው ነው። ትግሉ ብዙ መልክ ያለው ነው ብለዋል። ግብጽና ሱዳን ከአንዳንድ የምዕራብ ሀገሮች የመረጃና የዲፕሎማሲ ድጋፍ በማግኘት ከአራት አካላት ጋር ይሰራሉ። አሰልጥነው በሳውዲ ተመላሽ ስም ካስገባቸው አካላት፣ ከአሸባሪ የውጭ ኃይሎች፣ ከአሸባሪ የሀገር ውስጥ ተቋማትና ከሱዳን ታጣቂዎች ጋር በሳውዲ በረሃ ያሰለጠኗቸውን የኢትዮጵያ ስደተኞች ለማስገባት ከፍተኛ የዲፕሎማሲ ጫና ፈጥረው ነበር። በማህበራዊ ሚዲያ በታገዘ ዘመቻ የኢትዮጵያን ሕሊና እንዲጨነቅ አድርገው ተጽዕኖ ፈጥረዋል። እንደ አልሸባብ ያሉትን አሸባሪዎች በምስራቅ ኢትዮጵያ ለማስገባት ሞክረዋል። የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ በጋምቤላ በኩል ጫና እንዲፈጥሩ ድጋፍ ተደርጎላቸዋል። የህወሓት ሰዎች በጁባ በኩል ገብተው ረብጣ ብር እያከፋፈሉ ይህንን ሲሰሩ ነው የከረሙት። የሸኔ የጋምቤላና የጉምዝ አሸባሪዎች ስልጠና ወስደው በሳተላይት መረጃ እየተመሩ በግብጽ ድጋፍ የምዕራቡን ድንበር ፋታ እንዲነሱ ተልከዋል። በአማራ ክልል ያሉ ታጣቂ ነንባዮች ከውስጥ ሆነው እንዲረብሹ ስራ ተሰጥቷቸዋል። የሱዳን ወታደሮች በኢትዮጵያ የሰሜን ምዕራብ ድንበር ጫና ለመፍጠር ትንኮሳ ጀምረዋል። በኢትዮጵያውያን ስም እየተጻፉ ከግብጽ የሚመነጩ የማህበራዊ ሚዲያ ዘመቻዎች በውስጥ በሚገኙ አጋጋዮች እየታገዙ የፕሮፓጋንዳ ስራውን አጧጥፈውታል። በየአካባቢው አመጽ ለመቀስቀስ የወጠኑት ሴራ አልያስ ሲላቸው የግንቢውን ጭፍጨፋ ለማውገዝ የተደረጉ እንቅስቃሴዎችን አመጽ ብለው እስከ መጥራት ደርሰዋል። የዚህ ሁሉ ዓላማ ሁለት ነው። ኢትዮጵያውያን በሀሳብ መከፋፈልና የመከላከያ ሰራዊቱን መወጠር፣ በፕሮፓጋንዳ ስራው ኢትዮጵያውያንን በመከፋፈል በጠላቶቻቸው ላይ አንድ ሆነው እንዳይቆሙ ለማድረግ ሁለት ዘዴዎች ታቅደዋል። የተገኘው አጋጣሚ ንጹሐንን በመግደል የህዝቡን እፎይታ መንሳት የመጀመሪያው ሲሆን፣ ከሰሞኑ የታየው የምዕራብ ወለጋ አሰቃቂ የአማራዎች ጭፍጨፋ የዚህ አካል ነው። የተፈለገው መግደል ብቻ ሳይሆን በአሰቃቂ ሁኔታ በመግደል ህዝቡን ማሸበር ነው። መጀመሪያ በሶማሌ ክልል አልሸባብ ሞክሮ ከሸፈበት፣ በመቀጠል በጋምቤላና በደንቢዶሎ አካባቢ ተሞክሮ ከሸፈ፣ በመጨረሻም በቀቢጸ ተስፋ የግንቢ ጭፍጨፋ ተፈጸመ። በሌሎች አካባቢዎች ሊፈጸሙ የነበሩ ክስተቶችም በጸጥታ አካላት በየቀኑ እየከሸፉ ነው። የሚያመልጡ አይኖሩም ብሎ መገመት ግን አይቻልም። የፕሮፓጋንዳው ሌላው አካል ከግብጽ በሚመነጩና በኢትዮጵያ ተላላኪዎች በሚታገዙ የማህበራዊ ሚዲያ ባንዳዎች የሚሰራ ነው። እምነትንና ብሔርን መሰረት ያደርጋል። በብሔሮች መካከል ብጥብጥ ለመፍጠር እየተሰራ ነው። የኦርቶዶክስና የእስልምና እምነቶች ወደ ግጭት ለመክተት የታቀዱ ሴራዎች አሉ። ዋና ዋና የእምነት አስተማሪዎችን በመጠቀም ብጥብጥ መፍጠር፣ እነዚህ ሁሉ አንጀት መጎተቻ ናቸው። የዚህ ድምር ውጤት ሰራዊቱ ስትራቴጂካዊ ቦታ ይዞ ለከፋው የሉዓላዊነት ግዳጅ እንዳይሰማራ ለማድረግ ነው። እዚህም እዚያም በመተኮስ ሰራዊቱን ከድንበር ወደ መንደር ለማውረድ፣ ይህንን ለማሳካት በማህበራዊ ሚዲያ ዘመቻ ተጀምሯል። በተለይም ወሳኝ ከሚባሉ አካባቢዎች ሰራዊቱ ወደ ግጭት ቦታዎች እንዲሳብ ለማድረግ እየተሰራ ነው። የሰራዊታችን አቅምና የዝግጅት ልክ ጠላቶቻችንን ጠንቅቀው ያውቁታል። ካለፈው ጦርነት በኋላ የኢትዮጵያ ሰራዊት የት ደረጃ እንዳለ ከወዳጆቻችን በላይ ጠላቶቻችን እየመረራቸውን ቢሆን ያውቁታል። ያላቸው አማራጭ ለተጨማሪ ዝግጅት ፋታ እንዳያገኝ መወጠር ነው ብለው አምነዋል። በዚህም በዚያም ሞከሩ፣ እምቢ አላቸው። አሁን የንዴት ስራቸውን ሊሰሩ ተነስተዋል። ይህ ሁሉ የኢትዮጵያን እግር ሰብሮ ሽባ የማድረግ እቅድ የሚከሽፈው የጠላትን እቅድ ተረድቶ አንድ ሆኖ በመቆም ነው። አመራሩ እጁንና ልቡን ንጹህ አድርጎ በጎጥና በጥቅም ከመጓተት ወጥቶ ግዳጁን ይወጣ፣ አካባቢውን ይጠብቅ ያስጠብቅ፣ የከፋፋይ ሀሳቦች ይታቀብ፣ ህዝቡም ወገቡን አስሮ ሐሞቱን አኮሳትሮ ለየአካባቢው ዘብ ይቁም። የወገን ሞት ያማል፣ ህመሙም የአጥንት ህመም ነው። በአንድ በኩል የተጎዱትን እየረዳን፣ በሌላ በኩል የሌሎችን ጉዳት ለማስቀረት አንድ ሆነን መስራት አለብን። የዘመድ ቄስ አንሁን፣ እየፈታን እናልቅስ፣ ለኢትዮጵያ እንቁም። በዚህ ወቅት ኢትዮጵያን ለመታደግ ከጸጥታ አካላት ጋር አንድ ሆነን ከመቆም የተሻለ ምንም አማራጭ የለንም። ጥርሳችንን ነክሰን ወሳኝ ምዕራፎቻችንን የግድ እንሻገራለን። መዋዘ ጥበባት ዲያቆን ዳንኤል ክብረት በማህበራዊ ትስስር ገጹ ላይ ያስተላለፈው መልእክት ነው። ለሰዓቱ ለእናንተ ይሆናሉ ብለን የመረጥናቸው የዕለቱ ወቅታዊና አዳዲስ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ሰላም ቆዩን።